هاي هاي دكتور مانيت شلال اهو تاتش ديو سانش ملك تنقريلي اوكي من نبر دكتور كفت آري بتاج يون دمين هي وتاتر فالي نالج بدعم تلك المسكانة كربيلي اشي نقدر لحالو Thank you, sister. ጓደኝነታችን አይበላሽም አንቺን ሚስቴ ባደርግ ነው ደስታዬ ተፈጥሮ ነበር ግን አሉ ጓደኝነታችን ግን ይቀጥላል እኔም አንተን ባሌ ማለት ሽል ደስ ይለኝ ነበር ግን ውስጥ ያለው ፍቅሬ ጓደኝነት እንጂ አይደለም የጓደኝነት ፍቅር ደግሞ ከምንም በላይ ይበልጣል ልክ ነሽ ናርዲ ደርሶን لك ما بلاش نبعد تندق دي هيك ابابي Ready now? Shh.
እኔ ከቤተሰብ ያለኝ ነገር ጓደኛ ይመስለኛል። ታጥቆ የተደረገ የግድያ ሙከራ ምንም አይነት ማስረጃ እንዳይገኝ ተደርጓል። ስለዚህ ከአቶ ማን ያስዋል ጋር የቅርብ ግንኙነት ያላቸው ሰዎች ሁሉ ጥብቅ ክትትል እንዲደረግባቸው አጭር ጊዜ ውስጥ ማስረጃ እፈልጋለሁ ሳጅን። ተግባባል? ጋሽዬ ዛሬ በቀኑ ሙሉ ብቻዬን ነው ያልኩት። ሴት ጋር እየደወላ በግድ ካልመጣው ያለ ይሄ ጋሽ ስም በለች እና አንቲ ደግሞ ቆይ ጋሽ አትስማት ይችላል ታዋስ እንዴ ጋሽ አንተም ለሳከ temperature 7.2 degrees centigrade. Blood pressure 110 over 70. Respiration 23 per minute. I'm going to go to the hospital. ማነዟል ዛሬ በመትረፍ ተናድጃለሁ አሁንም ካላቆም እገልሃለሁ ይግዲያው ከራው ሳይንስ ይላዛች ኢንስፔክተር ምን እንደ እየተደረገ ያለ እናንተ አንድ ብቻኛው እንደምን መጠበቅ ካቃታችሁ እኔ ቶኪርቤ እኛ በህጉ መሰረት ማድረግ ያለብንን እያደረግን ያለነው ቸልም አላልንም አንተ ትንሽ ትግስት አድርግ ለማንኛውም ለምርመራችን እንዲረዳን አንዳንድ መረጃዎች ልትሰጠን ትችላለህ አቶ ማን ያዟል በቢዝነስ የተጣላው ሰው አለም ደግሞ በሌላ የሥራ አጋጣሚ የተጋጨበት አጋጣሚ ኖረ ሌላ የአጋጣሚ ሥራ ላይ ያለመግባባት ሊፈጠር ይችላል ግን ጋሽ ነገርን ሆነ ስለዚህ ደረጃ የሚያደርስ ነገር አለ በቤተሰብ በኩልስ በጭራሽ በፍቅር ተከባብረን ነው የሚሆነው
ከግድያ ሙከራው በፊት ከማን ጋር ነበር? ከሹፌራችን ጋር። ስሙ ማን ይባላል? ሙሉጌታ አስራት። በቅርብ እናገኘው ይችላል? ፈለጋችሁ ሰዓት ቡድን ልኩል ታገኙ ትችላላችሁ። እንደውም ቤተሰብ ነው እኛ። ክትትላችን ይቀጥላል። አቶ ኪሩቤል ጭንቀትን እንረዳለን፣ ግን ትንሽ ተረጋጋ። አየህ፣ በወንጀለኞች ምክንያት ስሜታዊ በመሆን ተገፋፍተህ ወደ ሌላ ወንጀል እንዳትገፋ ረጋ በል። ይቅርታ ኢንስፔክተር፣ ሳላስበው ትንሽ ስሜታዊ መሰለኝ። ግን ጋሼ ለእኔ ምን ማለት እንደሆነ የምትችሉትን አድርጉ። ዶክተር፣ ያልገባሽ ነገር አለ። ምንድን ነው? ይሄ ወሬ ከተሰማ የቤተሰባችንን ክብር ይቀንሳል። እንዴት ያለ ራስ ወዳድነት ነው! የልጁ ስነ ልቦናዊ ሁኔታ ሳይጤን ለእናንተ ክብር ብቻ ሲባል ደፋር የሆነ ጠለት መንቀሳቀስ አለበት? ቆይ፣ የኔ ልጅ በገዛ አጎቱ ተደፈረ ሲባል ለሰሚውስ ጆሮ አይዘለንም? እንዴት ሲሄን ማስተናገድ ይችላል? አሁንም ቢሆን የምታስቡ ስለራሳችሁ ብቻ ነው። እንደዚህ አይነት አስጸያፊ ትውልድን የሚያጠፋ ተግባር የፈጸመ ሰው በነፃነት ይንቀሳቀስ? ያን ማድረግ አልችልም። ተፋሪ ማንም ይሁን ማን የእጁን ማግኘት አለበት። ደህና መሸሽ ዶክተር ናርዶስ። ደህና መሸ። መቀመጥ ይቻላል? ይቻላል። እንብላ። እንዴት ነው? ትንሽ ተረጋጋሽ? እኔ ማምን ሆናለሁ። ያ ምስኪን ነው እንጂ ታናሽ ወንድም ቢደፈር ምን ታደርጋለህ? ድርጊቱን የፈጸመው ማንም ይሁን ማን ግንባሩን ብዬ ደፋዋለሁ። የልጁ ቤተሰቦች ሁኔታ እኔን ማበሳጭቶኝ ነበር። ምን አይነት ዘመን ላይ ደረሰ? ደህና ደራት ኪሩቤል። መሄድሽ ነው? አዎ። ልሸኝሽ? ጓደኛዬ እየጠበቀኝ ነው። ሰላም ዶክተር። ሰላም አቶ ኪሩቤል። ችግር አለ? መኪና ተበላሽቶበት ነው። ኦኬ፣ የማገዛችሁ ነገር ካለ? ኧረ ምንም ነገር የለም፣ ቀላል ነገር ነው። ይልቅ ዶክተር ናርዶስ ነው ያደረሰልኝ። ኦኬ፣ ችግር የለም። ዮሴፍ ምን እያወራን ያለ?
እንዴት እንደዚህ አይነት ሁኔታ ላይ ትይቀዳለህ? ፕሊስ ናርዲ ሎንግ ዴይ ኮን ያሳለፍሽ ገብተሽ ማረፍ አለብሽ። ምንም ችግር የለም ተብቃለሁ። አንቺን ባይሆን አድርሽሽ ተመልሼ መጥቼ አግዘዋለሁ። ይሻላል? ይሻላል እውነት ነው። የደረስክበትን ትደውልልኛለህ? እደውልልሻለሁ። የሚገርም አጋጣሚ ነው። እንደዛ ከፍቶሽ ስቴጂ ትንሽ አብረሽኝ እንድትሆኝ ይፈልጌ ነበር። የኛ ስራ ከደስታው ይልቅ ሀዘኑ ያመዝናል። እንደዛሬ ያለ ቀን ሲያጋጥም ደግሞ መፈጠር ያስጠላል። ዶክተርነት በጣም የተከበረ ሙያ ነው። ከፈጣሪ በታች እኮ ያላችሁን እናንተ ናችሁ። ጋሽም ቢሆን አንቺ ባትኖሪ ሞቷል ነበር። ይሄኔ ጧት ነው አይደል የሚወጡት? አዎ ጧት ነው የሚወጡት። እዚህ ጋር ላቆምልሽ? ታጠፍ? አዎ በዚህ ጋር ታጠፍ። ደረስ ሳይታስ። ኦኬ ነሽ ማታ የማታ ፈቃድሽ ከሆነ ሳብረን ብንበላ ደስ ይለኛል። የነገ ፕሮግራሜን እንኳን አላውቀውም። ይቅርታ። ስልክሽን ስጭኝና ፕሮግራምሽን ደውዬ ላረጋግጥ። ኦኬ ይቻላል። አንቺ መደወል ከፈለግሽ ቀድመሽ ደውይሊ። Thank you. ክላክስ ላግልሽ ይወጥልሻል? አይ አረ እንደውም እናቴ ወደ ውስጥ እየገባች ነው። እሷች ማዘር ነች። እድለኛ ናቸው አንቺን የመሰለ ልጅ ወልደዋል። ኦኬ ደህና ደህና ተቀርቤል። እሺ ደህና ደሪ። ናርዲዬ ዛሬ ከማ ጋር ነው የመጣሽው? እቺ ያንጠቀም ይንደው እንኳን እሱ መኪናው ያምራል። እቴ በጣም ነው እኮ የሚያምረው። ያታይተሽ እቴ መኪናው እንዲህ ከሆነ እሱ ምን ሊመስል እንደሚችል መገመት አቅተኝ። ናርዲ ትሙት ይሄንን ነው በቃ አማች ማለት። ውጭ በቃ አንቺ መቼ ሰው መልኩን በመኪና መለከት ጀመርሽ? አይ ናርዲዬ ያ ጎታታሽ እሱ አያምር መኪናው አያምር። በቃ ሰው ማለት ይሄ ነው። ናርዲቱም ሰው ማለት ግን እንደዚህ ነው በእውነት። እቺ ናርዲዬ ሙች ማሚ አሁንማ ነገር ስለሚ ይገርመኝ። ምን ይገርምሻል? ነገር ይገርምሽሻል። ለሚተኛ ታኛ መዳይት ልስጥ? አዎ ወስዳል። ቲንክ ዩ
ወንድሜ ባንች ምክንያት ድኖ ወደ ቤተሰቦቹ ሊቀላቀል ነው። ዶክተር ወንድሜ ዳነ እኔ ግን ስሜት ነው የሚሰማኝ። ይሄ ልጅ ለወደው ነው እንዴ? ዶክተር እየበላሽ? እየበላው ነው። ናርዶስ ብለህ ጠራኝ? ዶክተር ቢስ ጠራሽ? በጣም ጨንቀኝ ነበር። እንደውም ገላገልሽ። አትስቅም እንዴ? ምን ያስቃት ይሆን? ምን ያህል እንዳፈቀርኳት በነገራት ትረዳኛው ወይስ ትኮራብኛው? ነገሩ ብትኮራም ያንሳታል። ከውበትም ከውቀትም ሰጥቷታል። ምንድን ያጠናኸው? ምንድን ያጠናኸው? ይቅርታ፣ ማኔጅመንት። ቆንጆ ፊልድ ነው። ከዶክትሬት ባይበልጥም ምንም አይልም አይደል? የስራ ድርሻ ምንድን ነው? ምክትል ስራ አስኪያጅ ነኝ፣ ከጋሼ ቀጥሎ ማለት ነው። ትልቅ ኃላፊነት ነው አይደል? ምንም አይልም። የስራ ባህሪ ሆኖ ብዙ ጊዜ ከኢትዮጵያ ውጭ ነኝ። ውስን ጊዜ ነው ኢትዮጵያ ውስጥ የምቆየው። የተለያዩ ሀገሮችን ለመጎብኘት አጋጣሚውን አግኝተሃል? ግን እሱ ቀርቶብኝ ቤተሰብ መስርቼ ኢትዮጵያ ውስጥ ብኖር መርጣለሁ። ደስ አይልም? ቆንጆ ነው። እንዴት ነው ዛሬ መገናኘታችን? እንዴት ነው የምንገናኘው? አብረን ነው የምንሄደው። ምክንያት ከለና ሙች። አቤት አቤት! እኔ ድሮ ማውቀዋለሁ ሙች። የጨዋ ልጅ መሆኑ እንዲሁ ያስታውቃል። ሰው ከሆስፒታል ወጣው ብሎ ነው ድግስ። እኛ መሰለሽ ለነሱ ካጣውሽ ነው ሙች። አቤት ያለው ማማሩ ሙች ያለው በእንግዲህ ናርዲ ሙች የክትል ልብሴ ልልበስና ዛሬ ሽር ብታ ሙች።
ማን ያዘዋል? ዛሬ እንዲህ የምትንደላቀቅበት ሀብት በኔ ትከሻ ላይ የተመሰረተ መሆኑን መቼውም እንደማዘነጋው እርግጠኛ ነኝ። ዛሬም ያውንሽ ምን ስለደረግሽ? ከዛሬ 25 ዓመት በፊት እጩኛ ስለነበርሽ? ይገርማል። እኔ ሰብለ ሰብለ እንደሆንኩ ነው የምኖረው። እንዳንተ እባብ ይመስል ቆዳዬን እየቀያየርኩ አልኖርም። ምንድን ነው የምትፈልጊው? የምትፈልጊውንና ከዚያ በላይ ሀብት ሰጥቼ ተለያየ። ከኔ ምንድን ነው የምትፈልጊው? ያንተ ገንዘብ በፍቅር የተሰበረው ልቤ መቼም ቢሆን አይጠግምልኝም። አንተ ምክንያት እድሜ ልኬን ወንድ ሰላም ነው። አሁን እሰጣ ገባውን እንተውና በልጄና በወንድምህ መሐከል ያለው ነገር ግልጽ። አሁን ከገቡበት ፍቅር የሚባል እድገት ውስጥ እንዴት እና እንደምናስቆማቸው እናስ። አንተ የኔ አማች ልትሆን? ወዴት? እኔ ያንቺ አማች ከመሆን ልጅሽን የምታደርጊውን ነገር አድርጊያት። የወንድሜን ጉዳይ ግን ለኔ ተይ። በጣም ጥሩ፣ በሱ እስማማለሁ። በጣም የሚገርመው ግን ናርዶስ ያንቺ ልጅ መሆኑ። ምን ለማለት ፈልገህ ነው? ማለት የፈለኩትን ብያለሁ። ደግሞም ገብቶሻል። አንተ እንደኔ ወልደህ ለመሳብ አልታደልክም። ዝም ብዬ ሳይህ ጥቁር ይሻል። ምን? ኪሩቤል ጋር ያለሽን ግንኙነት አሁን ባስቸኳይ አቁም። ኮላም በቃ አቶ ማን ያዘዋል የኔ ጥላት። በምን ተራርሳችሁ? ይሄ አንቺ ከመውለዴ በፊት የነበረ ታሪክ። አቶ ማን ያዘዋል ማለት የድሮ ጮኛዬ ነው። አዎ የድሮ ጮኛዬ ነው። ዛሬ እንዲህ የሚንደላቀቅበት ከጅምሩ ያፈራ ነው ሀብት አብረን ነው። የማይረባ ተራ ባላገር ነጋዴ ነው። ለዚህ ሁሉ ያበቃሁት ግን እኔ ባላወቅኩት ምክንያት አላገባሽም ማለት የዋሁ ልቤ ግን እንደተሰበረ ቀረ። ያዳምን ዘር ባላምንም አባትሽ በጣም ጥሩ ሰው ስለሆነ ሱናክች ቀረው። ባጭሩ ታሪኩ ይሄ ነው። ስለዚህ ከዚህ ልጅ ጋር ያለሽን ግንኙነት ታቆሚያለሽ። እናኔም ናገባኝ ዴ እንዴት ነው ከጠላቴ ጋር አንቺ መዛመድ የምትፈልጊው? እንዴት ያለ ራስ ወዳድነት ነው ማሚ? አንቺ ከዛሬ 25 ዓመት በፊት የምታፈቅረው ሰው ስላጣሽ እኔ ዛሬ ማፈቅረውን ሰው ማጣት አለብኝ ማለት ነው? ማሚ ትንሽ ራስ ወዳድነት አይመስልሽ? እንግዲያው እቅቹ ነግረሻል። ብታውቂ ይውቂበት። በፍጹም ጋብቻ ነው ነገር እንግዲህ እናያለን። እንዴ ከዶክተር ናርዶስ ጋር ያለ ግንኙነት መቆም አለበት። ጋሽ እንደነ የምትለኝ ዶክተር ናርዶስ ላንተ ግሩም ሴት ነበረች። ምን ዋጋለው? የሰብለ ልጅ ነች። የሰብለ ልጅ እና የወይዘሮ ሰብለ ልጅ መሆኗ
ምንድን ነው ችግር? እስቲ ባገባ ነው ሰብለን ነበር ማገባ። አሁንም ግን ለነገር ከመጭለው በላይ አደገኛና መስሪ ሴት ነች። ያለፈ ታሪክ ቢሆንም በአንድ ወቅት ህይወቴን አመሰቃቅሏል ነበር። ስለዚህ ናርዶስም የሰብለ ልጅ ስለሆነች አላምናት። ይገባል። ይቃሽ። እኔ ከልቤ ወዳለው አገብራለሁ። ንገርከኝም ታሪክ ሰምቻለሁ። ኪሩቤ አስብበት። አንተ ምን አይነት ወንድ ነህ? ምን አጠፋው ትላለህ እንዴ? እኔ ልጄን እንድታገባ ስል ከእጅ ስታስወስዳት? እኔ እሱ? አይ አትርበትበትብኝ። እንዲህ ስትርበተበት ነው ከእጅ ያስወሰድካት። ስማ ዶክተር ዮሴፍ፣ እኔ እኮ ፊት የነሳሁህ ምን ያህል ቆፍጣና እንደሆንክ ለማወቅ ነው እንጂ በዚያው ደንብረህ እንድጠፋ እኮ አይደለም። ያው ምን ማድረግ? አይ ወዲያ አትጃጃልብኝ። ሴት ልጅ እሚጃጃልባትን ወንድ አትወድ። ቆፍጣን ነው። አሁንም እድሉ በእጅ ነው። በግልጽ አማርኛ ልጄ እንድታገባት እፈልጋለሁ። እሷ ደግሞ እኮ ትወዳለች። ሽንጦን ገትራ ነው የምትከራከርልህ። ሰማኛለህ? እኔ እናንተ ጋር የሚቀር ሚስጥር አንድ አስቸኳይ ስራ አለ። ዶክተር ናርዶስን ታውቃታለህ አይደል? እጅ እንደል እያንዳንዷን እንቅስቃሴዋን ማየት ፈልጋለሁ። መኪና ሬንጀር ጋር ተንቀሳቀስ። ይሄ ጉዳይ በእኔ እናንተ መሀል ይስጥሩ። ኪሩቤል በፍጹም እንዳያውቅ ተጠንቀቅ። ጨርሻለሁ። እርዴ አንቺ ብዙ አታስቢ። እነሱ የፈለጉትን ያድርጉ፣ ፈለጉትን ያስቡ። ዋናው የኛ አንድ መሆን ነው። ደግሞ ፈጣሪ የሚሆን እኛን ይረዳናል። ሽም ቢሆን ይሁን ነገር ከማድረግ ወደኋላ አይልም። እንደገባኝ እኛ ሁለታችንም እነሱ ልናስቆማቸው አንችልም። በቃ እሱ የሚፈለጉትን ያደርጉ፣ እኛም በፍቅራችን እንጽና።
የሚመጡ ሰሞኑን ፈጥርተን እና ያለ ለነገሩም ምን ያደርኩ ነው ይችላል ማለት ፍቅር ምን ያደርኩ ነው ፍቅር ላካለ ደግሞ ምን ማለት ነው የዛሬው የራት ግብዣ ተረሰ ማለት ነው። ኧረ በፍጹም ያንተማ ያለም ቆመስማ በጣም ነው ጓጓት። ማርቲ ታዲያ ሰዓት ይከበል። እኔማ እንደማላደርግ ታውቃለህ። ማማም እንዳታረፍድ እንጂ የዚህ እንጥርት አይደለም ለሰለ ባለፈው ጉዳይ ከሆነ ማርቲ ምን ማለት እኮ አይደለም። ዶክተር ዮሴፍ ነው። ምን እንጀምር? ስሜት ይቀየራል። ዛሬ አስተውቀው። ምን ነው የሚያስተውቀው? አና እውነት ምስመቶ ለቆርጦት በዛሬ አስተያየት ማለት ነው ማለት ነው። ድራምበር ሲሽ ነበር። ስለዛ ነው የሚያለው። ኦኬ። ስለዚህ በሰላም በደህና ነው እየደረስኩ ነው ማሚ ለሰዓት ሙሉ እኮ እንደብኝ ይቅርታ አርድዬ የበላችሁ ጠብቁኝ ለዶክተርም ይቅርታ ጠይቂልኝ እሺ ቻው የበላችሁ ጠብቁኝ ብለን እሺ እንደነሱ ይላል አልሽ ደና ደለሽ ምን? አንቺ ራሴ ነርቲ እንደምታስቢው አይደለም ምንም ነገር አልተፈጠረም
ትርጉስ ተረጋግኝና ላስረዳሽ። ምን ማተፈጠረ ስለም ትርሻት? ዘነብ ቆሻሻውን እንዳትመስለኝ ነበር። ናርዲ እባክሽን ባትፈልጊም ስለ ይህንን አሳፋሪ ድርጊት ለማድረግ የፈለግኩት እኔ አይደለሁም። አንቺን እኔ ከማድረግ ፍላጎት አኳያ ተቀበልኩት እንጂ እኔ ሁሉ አንተ ብቻ ራስህ ዘራችን ደግሞ ወላድ ነው። ወዲያውኑ ቀብ እንድታደርገው ለልጅ ደግሞ ያላትን ፍላጎት ስለማውቅ እና ታዲያ አንቺ ራስሽን በማታውቂበት ጊዜ ማታ ሁሉ ነገር ማድረግ ይችላል ነበር። ግን አላደረኩትም። ምክንያቱም ስጋሽን ሳይሆን የምፈልገው አንቺን ስለሆነ። የሴት ልጅ ልብ ከባህር ይሰፋል። የእኛ ጨዋ ይኸው ከሰውዬ ቤት አሁን ገና እንደወጣች መረጃ ሄሎ ናርዲ፣ አሁን ፈልግሻለሁ። ካፌ እንገናኝ። ዶክተር ዮሴፍ ቤት አድርሽ። ምንም ሳይፈጠር ወጣሁ። የፈለከውን ነገር ማመን ትችላለህ ክሪቤል፣ እሱን ደግሞ ነግሬሃለሁ። እስኪ ስታስቢኝ ምን ይመስልሻል? ፕሊስ ኪሮ፣ ሰራት ግብዣው መናገር እንደነበረብኝ አውቃለሁ። ግን በቃ ስሜት እንዳልኩ ዳብዬ ነው ስመልኩ። ፕሊስ ኪሮዬ፣ ለማመን እንደሚከብድም ይገባኛል። ፕሊስ ኪሮ፣ ዝም ብለህ እመን። እንደማፈቅር ደግሞ ታውቃለህ ኪሮዬ። ፕሊስ፣ እንዴት እንደዚህ ያደርጋለሁ? ሄሎ፣ ስማ
የምቀበለው አይደለም። ምንድን ነው የምታወሪው? እኔም ያንቺን ዝምድና አልፈልግም። የቻልኩትን ሞክራለሁ። ከዚህ በላይ ምንም አልፈልግም። ከዚህ በኋላ በወንድሜ ህይወት ጣልቃ መግባት አልፈልግም። መያዣ መጨበጫ የሌለ ወላዋይ እባብ ነው። እንደዚህ ተማር። ቅርታ መጠየቅ ካለብኝ ቅርታ ጠይቃትና አብራችሁ ነው። ሐሳብን ተቀየር ከሆነ ደውል። ዶክተር ናርዶስ እባክሽን ለአንድ አስቸኳይ ጉዳይ ላናግርሽ እፈልጋለሁ። አሁን? እሺ፣ አመሰግናለሁ። ዶክተር፣ ቅድም እንደነገርኩሽ ላንቺና ለክሩቤል መለያየቱ ምክንያት እኔና እናትሽ አብረን ለረጅም ጊዜ እንኖር ነበር። አውቃለሁ፣ ነግረኛለች። እናም የእናንተ መገናኘት ለእኛ ራስ ምታት ሆነብን። በመለያየታችሁም ወሰን። ዶክተር፣ ወንድሜ ይወድሻል። ከምሬ ነው የምልሽ፣ ኪሩቤል ያፈቅርሻል። ፕሊዝ። የእናንተ እኮ እንደዚህ ማድረግ ለኛ ሰርፕራይዝ አልነበረም። አስቀድመን እኮ የተነጋገርንበት ጉዳይ ነበር። እኔን እኮ ግራ ያጋባኝ የሱ እንደዚህ መሆን ነው። ላናግረው እንኳን እኮ ፍቃደኛ አልሆነም። አቶ ማነዟል ሶፊት እኮ ነው ካፌ ውስጥ ሎኝ ሄደው። ይገባኛል። ስልኬን እንኳን እኮ አይመልስልኝም እስከ ዛሬ። ይገባኛል። ማንም ሰው እኮ ፍጹም አይደለም። ኪሩቤል እኔን አመነኝ፣ ስህተት ውስጥ ገባ። እኔስ በሆነ ወደፊት ሚስቱ አይደለሁ እንዴ? እኔን አይሰማኝም? ኦፍ ኮርስ። እሺ፣ ግን ቅድም እንደነገርኩሽ ማንም ሰው ፍጹም አይደለም። ተሳሳተ። ፕሊዝ፣ ኪሩቤል ጭንቀት ውስጥ ነው ያለው። እርጅው ፕሊዝ ዶክተር። ይሄ ነገር ነገ ጧት እንደማይደገም ሰው ምን እርግጠኛ መሆን ይችላል? ዶክተር ይደለሽ በእኔ ሆነብሽ። ከዚህ በኋላ ምንም ስተት አይፈጽም። እስቲ እምችለውን አድርጋለሁ። ቴንክ ዩ። ልጫወት ከቻልክ። ማን ነበር ስምህ ግን ያልከኝ? ናቲ። የናርዶስ ወንድም። የዶክተር ናርዶስ
እንዴት ነሽ ናት? ቤቱን ለመድሽው? አማ ለመድክስ በጣም ነው የሚያምር። አመሰግናለሁ። ቾሎ የቤተሰብም ሆነ የድርጅት ህልውና በእያንዳንዳችሁ እጅ ውስጥ በንቃት የመጠበቅ ኃላፊነት አለባችሁ። የኔ ራሴ ወጥ ታደርክ ኢንስፔክተር? እንዴት አደርክ ማለት? ምን ነው በጧት? ይዳ አባት የወንዶች አውራ የሀገር ኩራት እንዳልነበርኩኝ ሀገር በስሜ እንዳልተጠራች የዛች ደብዳቤ ድረሰኝ። ዛሬም ደረሰ? ወጥቼ በገባው ቁጥር አንድ ደብዳቤ አገኛለሁ። ባጭር ጊዜ ውስጥ ወንጀለኛው በእጅ ያስገባዋል። ምን አጋለው? ተሞትኩ በኋላ የት ነህ? ቢሮ ነህ? አዎ። መጣ።
ጋሼ እግዲ ያዛቻ እየደረሰ ምንጭ መልአክ ተስባለ እንደኔነት ከመጪውን ጊዜ በላይ ማስፈልገው ትንሽ ጉዞ ማረዘም አይቻል የተፈራረምንበት ጊዜ ካለፈ ምን ይፈርሳል? በዛ ላይ ደግሞ ዶክተር ወደዚህ የመጣ ስለሆነ ስለ ደህንነት የሚወያያል። እሺ ሌላው ናርዲን በተደጋጋሚ ይተቋት ይችላል ትንሽ ከበደ ችግር ያጣስ ስለናርቲ ምንም ያሳስበው ምን ያለው አይደል እንዴ ሶፋንት እንኳን ልጅ ይሄ የሚያስጨንቅ ነው ማለት አንተ ብቻ ይሄን ማሰጋት ኪሪ ወይ አንተ ለለበት መልሆን ነው? እኔም እኮ በጣም ጨንቆኛል ናርዲ። አንድ ሳምንት ብቻ። አንድ ሳምንት እኮ ብዙ ነው ኪሪ። ወቃለሁ። ምን ላርክ? ለማንኛውም ራስን ተጠብቅልኝ። እሺ እኔ ማር። ጭም ራስሽን ተጠብቅልኝ እሺ? በጣም አፈቅራለሁ። ከኔብል ተመኑ ንግስት እኔ ከራሴ በላይ አፍቅሻ ከዳ ሃይሰፊ እንዴት አመሸሽ? ዛሬ ተሳለክሽ ወጣ አዳረኛ መቀናት የናስተኝልኝ መዳይቱ እንደያሳሽ ኦኬ ለጋሽም ደሞ እንዳደርኩ ነገር እንዳሰብ እሺ ሰፊ ከዛሬ ማታለም ነው በቃ ደውልልኝ እሺ ቴንክ ዩ No, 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 no,
ናቲ ተደፍሯል። አንተ ልጅስ? ናቲ የአባቱን ስም ትጠይቀኛለህ? ካንተውት ሌላ ወንድ ነበር ጋሽ የነበሩ ለሊስትር ተደውሎላቸው እንደወጡ አልተመለሱ። ስለዚህ ካንተውት ሌላ ወንድ ቤት ውስጥ ማንንም የለም ማለት ነው። አረ በእግዚአብሔር ምን አይነት መረገም ነው? ምን በደል ፈጣሪ ምን በደልኩኝ? አረ ተው አረ ተው አረ ተው አረ ተው። ጃገር ሄዶ መጣከም አለበት። አቤት አምላኪ አቤት አምላኪ ምን ልታሰማኝ ነው? ማዘን ለተፈጠረው ነገር ምን ብዬ መናገር እንዳለብኝ አላውቅም። ማረክስ ላለብን ነገር ብቻ ናስ ማዘር ባኮት እንደዚህ ፍታችሁ ኮናንተ ፕሊስ ማዘር ጊዜው ይሄን ለማድረግ አይፈቅድም። ማድረግ ያለብን ነገር እናድርግ። የኖ ዘመን ትፋብሽ ያልቅት ጎዳና የውሃው ማዕበል
ከባዱ ፈተና በእኛም ዘመን ደርሶ ያጠላው ለምን ደስታ ከኔ ቀማኝ ያዳም ገመና ደስታ ከኔ ቀማኝ ያዳም ገመና ደስታ ከኔ ርቆ እንደጉም ተነነ የሚረዳኝ አጣው ፈጣሪም ጨከነ አብድ ነው መሰለኝ ውስጤ ተፈተነ የምሰማው ሁሉ ሁሉም ነገር አልቋል። ማታ ማብረር ይችላል። ክሩል ምንም አትስቀ እዛ የሚጠብቃቸውም ሰው ተዘጋጅቷል። አቤት ምን ማቺ እንዴት ነው መጣ? እሺ መጣ ይችላል እንዴ? ዘበኛ ሞቱ ተገኘ ይላል። ምን ሊሆን ይችላል? ማንገደል ታንቁ ሞት ተገኘ ነው የሚሉት። እንዴት ግርግቱን ስለመፈጸሙ መጽጸሱ የሚገባው የሬሳ ላይ ይተራል። ግን እንዴት ዋስትና መብት ሊያገኝ ይችላል? ህግ ዋስትና መብት አይከለክለው። እንዴት እንደዚህ አይነት አጸያፊ ድርጊት ለፈጸመ ሰው ዋስትና መብት የሚሰጥ ምን አይነት ህግ ነው? አቶ ክሩቤ ቀደም ሲል ምንም አይነት ማስረጃ አልነበረም። አሁን ግን በደረጉ መመሪያ መሰረት አስክሬኑ ላይ ድርጊቱን ስለመፈጸሙ መጸጸቱን የሚገልጽ ደብዳቤ አግኝተናል። እሱ ራሱን ስለማጥፋቱም ሆነ ደብዳቤ እሱ ስለመሆኑ ምን ማስረጃ አላችሁ? እዛ ላይ ተገሎ ቢሆንስ? በደረገ ምርመራ መሰረት የእጅ ጽሑፉ የሱ መሆኑን ለማወቅ ችለናል። ደብዳቤውን ተገዶ የጻፈው ቢሆንስ? ምንም ይሁን ምንም ወንጀለኛው የእጁን አግኝቷል። ሁሌ ውስጤ የሚታየኝ የሚመላለስብኝ ጥያቄ አለ። ከፋሻል እያልኩኝ ግን ለመናገር አልፈልግም። ግን አንቺ እንዴት ቤት ውስጥ እያለሽ ናት ሊጠፈርቻለ? ያውም አንድ ከጎን ጎን እንደመኝታ ቤታችሁ እንዴት አርጎ እንዴት አርገሽ እሱም ማወቅ አልቻልሽም ሶፊ? ናርዲ አሁን ሰኔ ሊፈነዳ ነው። ናርዲ ናቲ ነው የደፈረው። ሰመኛው አይደለም።
ፈተና በእኛም ዘመን ደርሶ ያጠላው ለምን ደስታ ከኔ ቀማኝ ያዳም ገመና ደስታ ከኔ ቀማኝ ያዳም ገመና ደስታ ከኔ ርቆ እንደ ጉም ተለነ የሚረዳኝ አጣው ፈጣሪን ጨከነ አብድ ነው መሰለኝ ውስጤ ተፈተነ የምሰማው ሁሉ በህልሜ በሆነ ውስጤ የከጀነ ቀረቤ ላጽናናሽ የአዳም ዘር መሆኔ እኔን ከለከለሽ እንደ ፍርጃ ሆኖ ደምን ባለቀስ ባልሰራ ነው ኃጢአት እኛ ተጠበስ የየጻለ ተስፋ የየጻለ ሕይወት የየጻለ ደስታ የየጻለ ሐሴት ሁሉም ባዶ ሁሉም ውሸት የቁም ስቃይ የቁም ቀዠት ሁሉም ባዶ ሁሉም ውሸት የቁም ስቃይ የቁም ቀዠት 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 የኑ ዘመን ጥፋት ያልቂት ጎዳና የውሃው ማዕበል ከባዱ ፈተና በእኛም ዘመን ደርሶ ኪንቬል ታመሻለ ያጠላው ለመና ደስታን ከኔ ቀማ በዚህ አይነት ቁልፍ አሰብ ሜድ ስትፈልግ ደውል በፍቅር ማበሉ ስንዲ ተዘፍቄ ኪሩቤ እንደ አምላክ የምታመልከው ወንድም የብዙ ህፃናት እንባና የብዙ ሰዎች ደም የሚጮህበት ሰው ዛሬ አንተ ለምን ደስታ እንደራቀህ ማውቃለሁ ምን ከነዛ ህፃናቶች አንዱ ነበር ከረጅም ዓመት በኋላ አድጌ ለመበቀል በሹፌርነት መስሪያ ቤታችሁ ተቀጠረ። ከዛ ሁሉ ጊዜ በኋላ ወንድም በዛ ጸያፊ ድርጊቱ ቀጥሎበት እንዲሁም ብሶበት አገኘሁት። ይህንን ሳይ የበቀል ስሜቴ የበለጠ አጠናከረ። አንድ ቀን እንደተለመደው በደላላ አማካኝነት የሚደፈረው ህፃን ለመገናኘት ወደዚያ ሄደ። ይዛን ቀን አገኘሁት ብዬ ነበር ግን አልተሳካልኝ። የዚህ አይነት አጋጣሚ እስካገኝ ድረስ ይዛቻ ደብዳቤ እንዲያገኝ በማድረግ ላስፈራራው ቆረጠ። ኪሩቤ አውቃለሁ ይሄን ሁሉ አንተ እንደማታውቅ ግን አሁን በራስህ ደረሰ። ምን ማለት እንደሆነ ውስጥ በደንብ ተረድቶታል። በዚህ ነበር ስትንፋሱን ልወስደው የፈለኩት ግን በእኔ አልሆነም።
ምን ይታወቃል ወንድም ወንድሙን ሊቀጣ ተጽፎ ይሆናል መልካም እድል ምን ሆነሃል? በጣም የምወደው የማከብረው ከወላጆቼ በላይ አስፈልጬ የማይ ተከበርክ ወንድሜ ጋሽ ምን ሆነሃል እኮ ነው የምልህ ምን ሆነሃል? አንተ ትንሽ አታስብም ምን ሆነሃል ስትል የብዙ ህጻናቶችን ህይወት አበላሽ። ምን ላርግ? ለማን ልክሰስ? እንዴት እናልከኝ? ሰው እንዴት ወንድሙን አሳዳጊውን አባቱን ይገላል? አንዴ መቼም በቁም ገለኛል። እንካ ጋሽ ግደለኝ።
ልዘን ወይስ ልደሰት? አዛኙ ወንድሜ ትልቁ ወንድሜ ያልኩ ላልቅስ ወይስ አረመኔው ጨካኙ ይልኩ ላልቅስ? ንገረኝ ንገረኝ ጋሽ ዝማ። ከባዱ ፈተና እኛም ዘመን ደርሶ ያጠላው ደመና ደስታ ከኔ ቀማኝ ያዳም ገመና ደስታ ከኔ ቀማኝ ያዳም ገመና ይጂጂ ካምጭ ደስታ ከነርኩ እንደ ጉም ተነነ የሚረዳኛ ጣው ፈጣሪን ጨከነ አብድ ነው መሰለ ውስጤ ተፈተነ የምሰማው ሁሉ በህልሜ በሆነ ውስጤ የከጀነ ቀርቤ ላጽናናሽ የአዳም ዘር መሆኔ እኔን ከለከለሽ እንደ ፍርጃ ሆኖ ደምን ባለቀስ ባልሰራ ነው ኃጢአት እኛ ተጠበስ የጻለ ተስፋ የጻለ ህይወት የጻለ ደስታ የጻለ ሐሴት ሁሉም ባዶ ሁሉም ውሸት የቁም ስቃይ የቁም መቀጀት ሁሉም ባዶ ሁሉም ውሸት የቁም ስቃይ የቁም መቀጀት ቅጀት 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 ወይ ሶፋ ነት ግቢ ነይ ቁጭ በይ ቁጭ በይ ሶፋ ተጠበረን ሳልናገር ቀጥ ናርዲ ዋክሽ እንዳትመጣ ቆይ ናርዲ እኔና ኪሮቤል ምን አጣፋን በእኛም ዘመን ደርሶ ናርዲ ዋክሽ ናርዲ ወንድሜን እያጣሁት ነው። ወንድሜ በቁሙ የሞተ ነው። አንቺን ታንቲ ወክሽ ለጠጋኝ
እርስ በርሳችን ይቅር ካልተባባልን እግዚአብሔር እንዴት ይቅር ይለናል? አጥፍቻለሁ ማለት ይቅር በይኝ ልጄ እባክሽ አጥፍቻለሁ ማለት የልብሽን ሐዘን የማውቀው እኔ ነኝ ህመም ጉዳትሽ